የኬሻቱ ቤተሰቦች እንዴት ከረማችሁልኝ? ሳምንቱ እንዴት አለፈ? እኔ ጋር ሁሉም መልካም ነው። ዛሬ ደግሞ ሁሉ ጊዜ በየሳምንቱ ይዤላችሁ እንደምቀርበው ይዤ መጣሁት ጥቁር ጎመን ነው። ቆንጆ ሆና ጥብስ ያለች ጥቁር ጎመን ማለት ነው። ስለዚህ የጤና ቤኔፊቶቿን ወደ ኋላ ለምንመለከት እስከ መጨረሻው እንድትከታተሉኝ እየጋበዝኩ አሁን ወደ ራታችንን እንግዲህ ጎመን እንደብላ በያለሁኝ። ጎመን ያክልቶች ንጉስ ነው የሚባለው። ዛሬ ጄ ቀረብኩት ይሄኛውን ማርክ ያለው ነው። ምክንያቱም የሀገር ቤት የሆነ ቴስት ይሰጣኛል። ሁለቱም አንድ ናቸው። ሁለት አይነት ናቸው ይዣቸው ቀረብኩት። ሁለቱም አንድ ማርክ ያላቸው ነው። ይሄ ታጥቦ የተዘጋጀ ነው የሚለው። ግን ብታጥቡት ጥሩ ነው ላለው ነው። ምክንያቱም አጥቤ ስለሆነ መጠቀመው ደግሜ ማለት ነው። ሁለቱንም ሰራቸው የተለየ ነገር የለም። በአንድ አይነት ነው። ይሄንን ያለውን ፈታታውና ይሄ ጎመን ሙሽሽ ነው የሚለው ሲበስል ማለት ነው። ስለዚህ ሁለት ነው የምንጠቀመው የዚህ ማለት ነው። አንድ አለኝ እዛ ጋር እንደዚህ ተጠቀማለሁ። ስለዚህ እያንዳንዷን ጎመኗን እንደዚህ ያነሳው ነው ማጥባቸው። በደንብ ይሄንን ካጠፉኝ በኋላ እንደዚህ ልጋፍም ነገር ይኖራል። ካጠፉ በኋላ እንደዚህ እቀነጥሳቸዋለሁ ወይ እንዳገራችን ማለት ነው። ይሄ እንደንጨት የሆነውን ነገር በጣም ብዙ የሆነውን እሱን አውጣለሁ። ከዛ በኋላ ማደርገው ምንድነው ውሃ ፈላለሁ። ውሃ ፈላና ትንሽዬ ጨው ቆንጥሬ እጨምርበታለሁ። ውሃው ሲፈላ እነዚህ የቀነጠስኳቸውን ጎመን ሙቀሃ ውስጥ ከትቼ ለ5 ወይንም ደግሞ እስከ 10 ደቂቃ ባለው ውስጥ አይዋለሁ። በኃይል አላበስለውም። ከዛ በኋላ ነው በቀዝቃዛ ውሃ ወይንም ደግሞ በበረዶ ውሃ ማለት ነው አቀዘቅዘዋለሁ ማለት ነው። ያን የማደርግበት ምክንያት ምንድነው ጎመኑ ከለሩን እንዲያዘ እንዲያምር ነው። ዝም ብለህ ጥብስ ካልነው አይታችሁ ከሆነ ግሪንነቱን እየለቀቀ ይሄዳል። ስለዚህ ለአይን ጥሩ የሚሆነው እንደዛ ስናደርገው ነው። ያው በቀደም አይታችሁ ታድምስሩ ላይ አይደለም በስሏል፣ ግን ግሪንነቱን እንዲያዘ ነው የበሰለው ማለት ነው። ስለዚህ እንደዛ አደርጋለሁ። ሁለቱንም እንደዛ አድርጌ ይሄንን የሚፈልግ ሰው ማለት መቀንጨስ የማይፈልግ ሰው ይሄ አለ ይሄኛው አለ ለማለት ነው። እንዲህ እኔ ያቀረብኩት የተለየ አሰራር የለውም። የሚጨምርባቸውን ነገሮች እናንተም የምታውቋቸው አዲስ ነገር አይደሉም። እነሱንም በኋላ ስጨማምር አሳያችኋለሁ። አሁን ጎመኔን ቀንጥሼ ውሃ ውስጥ አፍልቼ እንገናኛለን። እንግዲህ ጎመኑ ይሄንን ይመስላል። ልክ ከ5 እስከ 10 ደቂቃ በፈላ ውሃ ውስጥ ተጨውጋ አስገብታችሁ ስትወጡ ልክ ይሄን ይመስላል። በጣም ደስ የሚል ግሪን የሆነ ከለር ይሰጣችኋል። ይሄ ራሱ ይታያችኋል በስሏል ኦሬዲ። እንደዚህ ታረጉ በስሌ ማለት ነገር አለ። ስለዚህ ብዙም አጠብሱትም ማለት ነው። ብዙም አይጠበስም ማለት ጎመን በጣም ብዙ ነው የሚጠበሰው። ይሄኛው ግን ከዛ ይቀንሳል። ስለዚህ ግሪንነቱን እንደያዘ ማገኘዋለን ማለት ነው። አሁን በፈለግነው ሳይዝ እንከትፈዋለን ማለት ነው። ግማሽ ቀይ ሽንኩርት ነው የከተፍኩት። አሁን እሱ ጋር ትንሽ እዚህ ጋር እሳት ሲነፋው አማስለውና 1/3 ካፕ ዘይት ጨምርበታለሁ። 1 ቲስፑን ነጭ ሽንኩርት፣ 1 ቲስፑን ዝንጅብል የተፈጨ ጨምርበታለሁ። ከዛ በኋላ ጎመን ማድረግ እንሰራለን። የዝንጅብል ፓውደር እርጥብ ዝንጅብል ብትጠቀሙ ቆንጆ ነው። የበለጠ ጥሩ ነው የሚሆነ ምንም አይሆን። እንግዲህ አሁን ጎመን እጨምራለሁ ማለት ነው።
ይሄ ታሽጎ የገዛ ነው ነው እንዲጥብስ ብሏል። ደሞ ዘይትም ስላለው ነው እንጂ ለላውላ አሁን ይሄ ቂቤና ሚጥሚጣ ተደርጎ በቆጮ ቢበላ እንዴ ይጣፍጣል መሰላችሁ? እስቲ ደሞ ድቅቅ አድርገን ነው የከተፍናት ደሞ እሷንም እንዴ ያው አድቅቀን የሰራነው ደሞ ይሄን ይመስላል። ጥብስ ብሏል። ከለሩም በጣም ቆንጆ ነው። እንግዲህ አሁን ውጤታችንን የምንመለከትበት ሰዓት ላይ ነው ያለነው። ይሄው እንደምታዩት 9.2 ነው ያገኘነው። 9.2 ነው በጣም ቆንጆ ውጤት ነው። እንደውም ጎመኑ ብቻው 9.7 ነው፣ ግን ዘይት፣ ጨው እያንዳንዱ የሚገቡት ነገር ወረድ ያደረጉት ያመጣውታል ማለት ነው ውጤቱን ማለት ነው። አንዳንዶቹ ቢጨምሩዋሉ፣ ግን አብዛኛው እንደ ውሃ ነገሮቹ ራሱ ቆንጆ ነው የሚያደርጉት። እንደ ዘይት እና እንደ ጨው እንደ ቂቤ የመሳሰሉ ነገር ውጤታችንን ዝቅዝቅ ያደረጉት ይመጣሉ። አሁን ያለው ግን እንደዚህ ነው የተጠቀምኩት። ሁለት የታሰረ ካልሮድ ግሪን ነው የተጠቀምኩት። ስሙን የነገርኳችሁ ለምን ነው? ሌላ አይነት ጎመን ደግሞ በተጠቀም ውጤቱ ይለያያል። አንዳንዶቹ ይመሳሰላሉ፣ አብዛኞቹ ይለያያል። ሌላኛውን አይነት ጎመን ደግሞ በሌላ ጊዜ ይዤላችሁ ቀርባለሁ ማለት ነው። አሁን እዚህ ጋር ካሎሪውን ስናየው ደግሞ 425 ነው የተሰጠን ካሎሪ። ምክንያቱም ለማባያ እንጀራ ተጠቅመናል። እንጀራው ከፍተኛ ካሎሪ ይሰጣል ማለት ነው። ሰርቪንጉን ደግሞ የተጠቀምኩት ለአራት ነው። እናንተ ካሎሪ መቀነስ የሚፈልግ ለመክሳትም ይሆናል ወይንም በህመምም ሊሆን ይችላል። ካሎሪውን ቀነስ ማድረግ የሚፈልግ ሰው በስምንት ሰርቪንግ አድርጎ ሊሰራው ይችላል ማለት ነው። አሁን ደግሞ ኔጌቲቭ እና ፖዚቲቭ ኢምፓክቱን ደግሞ እስቲ እንመልከተው። ነው እንደምታዩት ነው በጣም ጥሩ ሁኔታ ላይ ነው ያለው። ያው እዚህ ጋር እንደነገርኳችሁ ነው ካሎሪው 20% ነው። ብዙ የሚባል ሆኖ አይደለም፣ ግን ከጤናና ከሰውነትን ለመቀነስ ከሚፈልጉ ሰዎች ደግሞ ይሄን መቀነስ ብቻ ነው፣ ሌላ ነገር የለውም። ንጥረ ነገሮቹን ደግሞ እንመልከታቸው። ይሄው እንግዲህ እንደምታዩት ነው። ትንሽ ፖዝ ያርቆም ቆም አረግላችኋለሁ። በቆምበት ሰዓት ውስጥ ከፍ ከፍ ያሉትን ቪታሚን ሲ ለምሳሌ ቪታሚን ሲ ብንመለከት 219% ነው። እንደገና ደግሞ ቪታሚን ኬ በጣም ብዙ ነው 684%። ስለዚህ በጣም ጥሩ ጥሩ ቪታሚኖች ይሰጠናል። ደግሞ ያነሱ ብለን ደግሞ ስናይ ቪታሚን እዚህ ጋር B12 እና ቪታሚን ዲ ያነሱ ናቸው። ስለዚህ ያነሰን ምንድነው የጎደለ ምንድነው በምንበላው ምግቦች እናቃቸዋለን ማለት ነው። ስለዚህ ስለ ቪታሚኑ ምሰራለሁ ይያለሁኝ። ምን ከምን ከምን እንደምናገኛቸው ምን ምን በቀን እንደሚያስፈልገን ሰራለሁ ብያችኋለሁ። አሁን ይሄንን ካየን የሚቀጥለው ደግሞ ዛሬ መናወራ ስለ ካሎሪድ ግሪን ነው። ምንድነው ጥቅሙ? በጥሩ ነገር መጀመር መቼስ በጣም ቆንጆ ነው አይደል? ስለዚህ ዛሬ በጥሩ ነገር እንጀምረው እስኪ። ስለዚህ በጥቅሞቹ እንጀምር። 7 አይነት ጥቅሞች አሉት እዚህ ጋር
እንደው ራፍራፉን እንኳን ሳንባችሁ የመጀመሪያው አካባቢ ለጤና ለሳንባችን ጤና ጥሩ ነው ነው የሚለው ደሞ ዘላችሁ ወደ አራት ጋር ደሞ ስትመጡ ለ አረንጓዴው ከፍተኛ የኮሌስትሮል መጠን በመቀነስ የሚታወቅ መሆኑን እንደ ስኳር በሽታ የልብ በሽታና ኮሌስትሮል ያሉ ሁኔታዎችን ለመከላከል ይረዳናል ይላል እና በጣም ብዙ ነው ጥቅሞቹ ማለት ነው ስንወርድ ደግሞ ለጭንቀትም አለ ከታች ደግሞ ስንወርድ ደግሞ ለአጥንት አለ ወደታች ስንወርድ ደግሞ ለቪታሚን አለ ይሄው በዚህ ሰዓት እኔ ብዙም እንዳይረዝምብኝ ስለምፈልግ ነው እናንተ ግን አቁማችሁ እዚህን ያህል ለጤናችሁ የምታስቡ ሰዎች ከሆናችሁ አቁማችሁ ማንበብ ግድ ይላችኋል እላለሁኝ ከዛ ደግሞ አሁን እስቲ ወደ ጉዳቱ ደግሞ እንሂድ እንግዲህ የጎንዮሽ ጉዳቶቹ እነዚህ ናቸው ያው በደንብ ነው ቀረብ ያደረኩላችሁ ይኸው እነሱም እነዚህን ይመስላሉ እንግዲህ አሁን ቀደም ሲል የነበሩት ወይም ያልታከሙ የኩላሊትና የሃሞት ፊኛ ችግሮችን ያስከትላል አይነት ነገር ነው እንግዲህ የሚለው የከዘከዛ አረንጓዴ አጠቃቀም ማስወገድ አለባቸው የሚል ነው አንዳንድ አማርኛዎች በእንግሊዘኛው ሲተረጎሙ ነው የሚመጡትና እናንተ ወደ ራሳችሁ ጋር ማጠጋጋት ነው እንግዲህ ከእንግሊዘኛው ጋር አብራችሁ እንትን ይያላችሁ ማለት ነው ከታች ደግሞ አምስተኛው ጋር ስትሄዱ የዚህ ተከል የጎይተር ወይንም ደግሞ የታይሮይድ እጢ እብጠት እንዲጨምር ሊያደርግ ይችላል ይላል የትኛው ጎመን ነው ይሄኛው ጎመን ማለት ነው ይሄኛው አይነት ካልሮድ የሚባለው አይነት ጎመን ማለት ነው እንደዛ ያስከትላል የሚላለው አሁን ደግሞ እስቲ እንግዲህ ይሄንን ካስከተለ ጥቅምም ካለው ደግሞ ምን ያህል እንብላ ዩኤስዲኤ ደግሞ እንዴት ሪኮመንድ ያደርጋል እስቲ ደግሞ እሱን እንመልከት ይሄው እንግዲህ እዚህ ጋር ዩኤስዲኤ ሪኮመንድ የሚያደርገን 3/4 ካፕ ነው የሚያደርግ እንትን የሚላል እዚህ ጋር 1/4 ካፕ ፐር ሚል ነው በአንድ ጊዜ በምትመገበው ውስጥ ማለት ነው 5 ካፕ ደግሞ ለዊክ ነው የሚለው እንግዲህ ጎመንን ስንቀቀላት ሙሽሽ ነው የምትለው እንግዲህ ተቀቀላ ይሆን ሳይቀቀል ይሆን 5 ካፕ የሚለው ደግሞ ሌላ ጊዜ ስንሰራ በምንሰራው ላይ ይዘን እንቀርባለን ግን መጀመሪያ ብዙ ጊዜ የሚለካው ሳይቀቀል ነው ስለዚህ በጥቂት በጥቂት ሳና በዛ ብንበላው የበለጠ ነው ግን ቀን በቀን እንድንበላው የሚመከር ነው ማለት ነው እንግዲህ ይህንን ይመስላል የዛሬ ዝግጅቴ ይህንን ይመስል ነበረ እንደምትወዱት አልጠራጠርም አስተያየት ካላችሁ በሐሳብ መስጫ ሳጥን ውስጥ አስቀምጡልኝ ከወደዳችሁስ ደግሞ ላይክ አድርጉኝ አዳዲስ የሆናችሁ ሰዎች ሰብስክራይብ በማድረግ የደወል ምልክቷን ተጫኑ አዳዲስ ቪዲዮዎች ጥሩ የጤና ጥቅም ያላቸው ወደ እናንተ እንዲደርሱ ማለት ነው እስከሚቀጥለው ሳምንት መልካም ሳምንት